ተነስተልኝ ተመልካቾቼ ዛሬሽላችሁ ቀረብኩት ምርጥ የቺዝ ኬክ አሰራር ነው። ለቻናል አዲስ ከሆናችሁ Subscribe በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችን ፖስት ሳደርግ እንዲደርሳችሁ የደውላን ምልክት አብራችሁ ተጫኑት። አመሰግናለሁ። ወደ አሰራሩ እንሄዳለን። የቺዝ ኬኩን ለመስራት የሚያስፈልገን 3 ክሬም ቺዝ፣ ክሬም ቺዙ እያንዳንዱ 226 ግራም ይመዝናል፣ 1 ኩባያ ስኳር፣ የማርክ ራከር ወይም በማር የተሰራ ኩኪስ፣ 4 እንቁላል፣ 4 የሾርባ ማንኪያ የቀለጠ ቅቤና 1 የሾርባ ማንኪያ ቫኒላ ናቸው። በመጀመሪያ የማበስልበትን እቃ አዘጋጃለሁ። የማበስልበት እቃ ከስር የሚከፈት ስለሆነ ውሃ እንዳይገባበት በፎይል ሸፍኝና እንዳይዝብኝ ደግሞ ከላይ ቅቤ ቀብቼ አዘጋጃለሁ። በሽንኩርት መፍጫ ክራከሮቹንና እየቀለጠውን ቅቤ አደርግና ፈጭቼ አዘጋጃቸዋለሁ። ክራከሩን ድቅቅ አድርጌ ፈጭቼ አዘጋጃቸዋለሁ። ወደማ በስልበት ቃል ያደርግና በብርጭቆ ደምደምደምደም አድርጌ አስተካክለዋለሁ። ኩኪሱን እንደዚህ በደንብ አስተካክለን ከጨረስን በኋላ ኦቨናችንን 350 ወይ 180 አድርገን ለ10 ደቂቃ እናበስለዋለን። በማዋሃድበት እቃ ውስጥ 3ቱን ቺዞችና 1 ሾርባ ማንኪያ ቫኒላ አስገባና አዋህዳቸዋለሁ። አንድ ኩባያ ስኳሩን አስገባለሁ። ያዘጋጀዋቸውን 4ቱን እንቁላሎች አስገባለሁ። እንቁላሉን ስናስገባ በሌላ ቃ ላይ የሰበርን ብናስገባ ጥሩ ነው። አንድ የተበላሸ እንቁላል ከገባብን ሁሉንም ስለሚያበላሽብን በሌላ ቃ የሰበርንና ያያየን ወደ ቺዝ ኬኩን ቀላቀለዋለን። የቺዝ ክሬሙ ከእንቁላሉና ከስኳሩ ጋር በደንብ ተዋህዶ ይሄን ይመስላል። ወደማ በስልበት ቃል ያደርጋለሁ። ሰፋ ያለ የቺዝ ኬኩን የሚይዝልኝ እቃ አዘጋጅቻለሁ። የቺዙን ኬክ መሃል ላይ ያደርግና እቃውን ውሃ ሞላዋለሁ። ኦቨኔን 350 ወይ 180 አድርጌ ለ10 ደቂቃ ሙቀዋለሁ። የቺዝ ኬኩን ደግሞ አስገባና ተመሳሳይ 350 ወይ 180 አድርግና ለ1 ሰዓት አበስለዋለሁ። የቺዝ ኬኩ ከ1 ሰዓት በኋላ ይሄን ይመስላል። ቆንጆ ሆኖ በስሏል። የቺዝ ኬኩን ከመቁረሳችን በፊት ለ1 ቀን ፍሪጅ ውስጥ እናሳድረዋለን። ፍሪጅ ከማስገባታችን በፊት ግን በቤት ውስጥ አየር በደንብ ማቀዝቀዝ አለብን። የቺዝ ኬኩን ማባያ ሰራለሁ። በድስት ውስጥ 2 ኩባያ ስትሮበሪ አድርጌያለሁ። 3 የሾርባ ማንኪያ ስኳር አስገባለሁ። አንድ የሾርባ ማንኪያ ኮርን ስታርች አደርጋለሁ። ጃሙ ትንሽ ወፈር እንዲልልን
ኮርን ስታርች ካላገኘንም አለማስገባት እንችላለን። አንድ ሻይ ማንኪያ ቫኒላ አስገባለሁ ለሽታ። እንደዚህ በደንብ ካዋሃድናቸው በኋላ እሳቱን ቀንስ አድርገን ከድነን እናበስለዋለን። ኬኩ ፍሪጅ አድሮ በንጋታው ይህን ይመስላል። ኬኩን ቆርሰዋለሁ ለማባ ያዘጋጀሁት የስትሮበሪ ጃም ከላይ አድርግበታለሁ። የቺስ ኬኩ ይሄን ይመስላል። በጣም አሪፍ ነው የሆነው። ሰርታችሁ ሞክሩት፣ በጣም ተወዱታላችሁ። ይሄን ይመስላል ምርጥ የቺስ ኬክ አሰራር። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። አስተያየት ጥያቄም ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።